መዝሙር 61 ሃሌሉያ። ነፍሴ በእግዚአብሔር የምትገዛ አይደለችምን? ድህነቴ ከእርሱ ዘንድ ነውና፣ ፈጣሪ መድኃኒቴ እርሱ ነውና፣ ረዳቴ እርሱ ነው፣ ለዘላለሙም አልታወቅም። እስከ መቼ ድረስ በሰውየው ላይ ትቆማላችሁ? ሁላችሁም ትገድሉታላችሁ። እንዳዘነበለች ግድግዳ እንደፈረሰችም ቅጽር። ነገር ግን ክብሬን ያዋርዱ ዘንድ መከሩ። እንደ ተጠማሁ ሮጥኩ፣ በአፋቸው ይመርቃሉ፣ በልባቸው ግን ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ አለኝታዬ ከእርሱ ዘንድ ነውና፣ ፈጣሪ መድኃኒቴ እርሱ ነውና፣ ረዳቴም እርሱ ነው፣ አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ዘንድ፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ እመኑ፣ ልባችሁንም በፊቱ አፍስሱ፣ ረዳታችንም እርሱ እግዚአብሔር ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ ሚዛንን የሚያሳብሉ የሰው ልጆች ሁሉ ሐሰተኞች ናቸው፣ እነርሱ ግን ፈጽመው ከንቱ ናቸው። አመፅን ተስፋ እንዳታደርጓት፣ ቅሚያንም እንዳትታመኑት። ባለጠግነት ቢበዛ ልባችሁን አታስታቢው። እግዚአብሔር አንድ ጊዜ ተናገረ፣ ይህንንም ብቻ ሰማሁ፣ ይቅርታ የእግዚአብሔር ነው። አቤቱ ኃይልም ያንተ ነው፣ አንተ ለሁሉ እንደየሥራው ትከፍለዋለህና። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 62 ሃሌሉያ። አምላኬ አምላኬ ወደ አንተ ማለዳለሁ፣ ነፍሴ አንተን ተጠማች። እንዴት ሥጋዬን እዘረጋልሃለሁ። እንጨትና ውሃ በሌለበት በምድረ በዳ እንዲሁ በመቅደስ ታየሁ። ኃይልህንና ክብርህን አውቅ ዘንድ በሕይወት ከመኖር በምሕረትህ የሆነው ሞት ይሻላልና። ከንፈሮቼ ያመሰግኑሃል፣ እንዲሁ በሕይወቴ ዘመን አመሰግንሃለሁ። በአንተም ስም እጆቼን አነሳለሁ። ነፍሴ ቅልጥሙን ጠጥቶ ስቡን በልቶ እንደሚጠግብ ጠገበች። ደስ ያላቸው ከንፈሮቼ ለስምህ ምስጋና ያቀርባሉ። በመኝታዬም አስብሃለሁ። ረዳት ሆነኸኛልና በማለዳ አመሰግንሃለሁ። በክንፎችህም ጥላ እጠጋለሁ። ነፍሴ በኋላ ተከተለች፣ እኔን ግን ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈልገዋታል። ወደ ምድር ጥልቅ ይግቡ፣ ወደ ሰይፍ እጅም ይግቡ፣ የቀበሮች ዕድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። አመፅን የሚናገር አፍ ይዘጋልና። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 63 ሃሌሉያ። አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ፣ ነፍሴንም ከጠላት ጥርጥር አድናት። ከክፉዎች ምክር ሰውረኝ፣ አመፃን ከሚሰሩ ከብዛታቸውም እንደ ምድር እባብ አንደበታቸውን ያሰሉ። መራራ ነገርን ለማድረግ ቀስታቸውን ገተሩ። ንጹሑን በስውር ይገድሉት ዘንድ ድንገት ይወጓቸው ዘንድ አልፈሩም። ክፉ ነገርንማ አጸኑባቸው፣ ወጥመድን ይሸምቁባቸው ዘንድ መከሩባቸው። የሚያየንም የለም አሉ። አመፃን ፈለጓት፣ ሲፈትኑና ሲጀምሩ አለቁ። ሰው በጥልቅ ልቡና ይገባል፣ እግዚአብሔር ግን ከፍ ከፍ ይላል። መቅሰፍታቸውም እንደ ልጆች ሕንጻ ሆነ፣ በላያቸው ላይ ያለ አንደበታቸውም ደከመ። ያዩአቸውም ሁሉ ደነገጡ፣ ሰውም ሁሉ ፈራ። የእግዚአብሔርንም ሥራ ነገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ያምናሉ። ልበ ቅኖችም ሁሉ ይከብራሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 64 ሃሌሉያ። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የመጣ የሥጋዊ ጸሎትን ሁሉ ስማ። የአመፀኞች ነገር በረታብን፣ ኃጢአታችንን ግን አንተ ይቅር ትለናለህ። የመረጥኸው የተቀበልኸውም ብፁዕ ነው፣ በቦታህም ያኖርኸው። አቤቱ ከቤትህ በረከት የተነሳ ጠገብን። ቤተ መቅደስህ ቅዱስ በእውነትም ድንቅ ነው። ፈጣሪያችንና መድኃኒታችንም ስማን። በምድር ዳርቻ ለሚኖሩም ሁሉ አለኝታ ሁነን። በሩቅ ባሕርም ላሉ ተራሮችን በኃይልህ አጸናሃቸው። እነርሱም ኃይልን የታጠቁ ናቸው። የባሕር ዓሣ ነገርን የሚያውከው የማዕበሏንም ጩኸት የሚቃወመው ማን ነው? አሕዛብ ይደነግጣሉ ይፈራሉም፣ ከታምራት የተነሳ በዳርቻ የሚኖሩ። በጠዋት ይወጣሉ በማታም ይደሰታሉ። ምድርን ጎበኛሃት አረካሃትም፣ ብልጽግናዋንም አበዛህ። የእግዚአብሔር ወንዝ ውኆችን የተመላ ነው። ምግባቸውን አዘጋጀህላቸው፣ እንዲሁ ታዘጋጀህላና። ትልሟን አርካው፣ መከሯንም አበጀው።
በነጠብጣብህም ደስ ብሏት ትበቅላለች። በምሕረትህ ዘመን የተገኘውን ምርት ትባርካለህ። ገዳማት ጠልን ይጠግባሉ፣ የምድረ በዳ ተራራዎችም ይበቃሉ። ኮረብታዎች ደስ ይላቸዋል፣ ልምላሜንም ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ቆላዎችም ስንዴን ይመላሉ፣ እየጮሁ ያመሰግናሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለሙ አሜን። መዝሙር 65 ሃሌሉያ። በምድር ሁሉ ያላችሁ ለእግዚአብሔር ምስጋና አቅርቡ፣ ለስሙም ዘምሩ፣ ለጌትነቱም ምስጋና አቅርቡ። እግዚአብሔርን ሥራህ ግሩም ነው በሉት። ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። ምድር በመላዋ ትሰግድልሃለች፣ ለአንተም ትገዛልሃለች፣ ለስምም ምስጋና ታቀርባለች። የእግዚአብሔርን ሥራውን ታየው ዘንድ ነው። ምክሩ ከሰው ልጆች ይልቅ ልዩ ነው። ባሕርን የብስ የሚያደርጋት በፈሳሹም በእግር ይሻገራሉ። በዚያም በአንድነት ደስ ይለናል። በኃይሉ ለዘላለም የሚገዛ ዓይኖቹም ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን አታስታቢው። አሕዛብ ፈጣሪያችንን አመስግኑት፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት የሚያኖራት እርሱ ነው፣ ለእግሮቼም መታወክን አይሰጣቸውም። አቤቱ ፈትነህናልና፣ ብርን እንዲፈትኑት ፈተንህን፣ ወደ ወጥመድም አገባህን። በፊታችንም መከራ አመጣህብን፣ በራሳችንም ላይ ሰዎችን ጫንክብን። በእሳትና በውሃ መካከል አሳለፍከን፣ ወደ ረፍትም አወጣህን። ከመባዬ ጋር ወደ ቤትህ እገባለሁ፣ በአፌ የተናገርሁትን ስእለቴን እሰጣለሁ። በመከራዬ ጊዜ በከንፈሮቼ ያልሁትን ነውር የሌለበት ንጹሕ መሥዋዕትን ዕጣንን ከጊደሮች ጋር ለአንተ አገባለሁ። ላሞችንና ፍየሎችን እሰዋልሃለሁ። እነግራችሁም ዘንድ ኑ ስሙኝ። እግዚአብሔርን የምትፈሩት ሁላችሁ ለነፍሴ ያደረገላትን ያህል በአፌ ወደ እርሱ የጮኹትን በአንደበቴ ያመሰገንሁትም በልቡናዬ ዓመፃን ቢያይ ግን እግዚአብሔር አይሰማኝም። ስለዚህ እግዚአብሔር ሰማኝ፣ የልመናዬ ቃልንም አደመጠ። ጸሎቴን ያልከለከለኝ እግዚአብሔር ይመስገን፣ ይቅርታውንም ከኔ አላራቀም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለሙ አሜን። መዝሙር 66 ሃሌሉያ። እግዚአብሔር ይባርከን ይቅርም ይበለን፣ እንኖር ዘንድ በእኛ ላይ ፊቱን ያብራልን። መንገድህን በምድር እናውቅ ዘንድ በአሕዛብም ሁሉ ትርግናህን። አቤቱ አሕዛብ ይገዙልሃል፣ አሕዛብ ሁሉ ይገዙልሃል። አሕዛብ ፈጽሞ ደስ ይላቸዋል። ለአሕዛብ በቅን ትፈርድባቸዋለህና አሕዛብንም በምድር ትመራቸዋለህና። አቤቱ አሕዛብ ይገዙልሃል፣ አሕዛብ ሁሉ ይገዙልሃል። ምድርም ፍሬዋን ሰጠች። እግዚአብሔር አምላካችንም ይባርከን፣ እግዚአብሔርም ይባርከን። የምድር ዳርቻ ሁሉም ይፈሩታል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለሙ አሜን። መዝሙር 67 ሃሌሉያ። እግዚአብሔር ይነሳል፣ ጠላቶቹም ይበተናሉ። ጠላቶቹም ከፊቱ ይሸሹ። ጢስ እንደሚበን እንዲሁ ይበናሉ። ሰም ከእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጠፋሉ። ጻድቃን ግን ደስ ይላቸዋል፣ በእግዚአብሔር ፊትም ይደሰታሉ፣ በሐሴትም ደስ ይላቸዋል። እግዚአብሔርን አመስግኑት፣ ለስሙም ምስጋና አቅርቡ። በምዕራብ በኩል ላረገ ስሙ እግዚአብሔር ለሚባል መንገድን ጥረጉ። በፊቱም ደስ ይበላቸው፣ ከፊቱም የተነሳ ይደነግጣሉ። ለድሃ አደጎች አባት ለባልቴቶችም ዳኛቸው ነው። እግዚአብሔር በቤተ መቅደሱ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል። የታሰሩትንም በካህሊነት ያወጣቸዋል። እንዲሁም በመቃብር ውስጥ የሚኖሩ የተመረሩትን። አቤቱ በሕዝብ ሁሉ ፊት በወጣህ ጊዜ ግን በምድረ በዳም ባለፍህ ጊዜ ምድር ተናወጠች፣ ሰማይም አንጠበጠበ። ከሲና አምላክ ፊት መገለጽ የተነሳ ከእስራኤል አምላክ ፊትም መገለጽ የተነሳ ከፈቃዱ የተነሳ እግዚአብሔር የለየልህ ዝናም ለርስት ነው። ቢደክምም አንተ ታጸነዋለህ፣ እንስሶችህ በውስጡ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ብዙ ካህሊነቱን ለሚናገሩ ቃሉን ይሰጣቸዋል። የኃያላን ንጉሥ ለወዳጁ ለቤትህም ጌጥ ምርኮን ተካፈልን። ምንም በወራሾች መካከል ብታድሩ በብር የተሠራ የርግብ ክንፍ ወገቦቿንም በወርቅ ሐመልማል ያጌጠ ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰሎሞን ላይ በረድ ይዘንማል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራ የለመለመም ተራራ። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር በወደደው ተራራ በእርሱ ያድራል። እግዚአብሔር ለዘላለሙ አድሮባቸው ይኖራልና
ብዙ ሺህ የሚሆኑ የእግዚአብሔር ሰረገሎች ደስተኞች ናቸው። በሲና መቅደሱ የሚኖር እግዚአብሔር አድሮባቸው ይኖራል። ምርኮን ማረከ፣ ወደ አርያም ማረገ፣ ስጦታንም ለሰው ልጆች ሰጠ፣ እንዲያድሩ ይክዱ ነበርና። ፈጣሪያችን እግዚአብሔር ቡሩክ ነው። እግዚአብሔር በየዕለቱ ሁሉ ይመስገን። ፈጣሪያችንና መድኃኒታችን ይረዳናል። አምላካችንስ የደህንነት አምላክ ነው። የሞት ጎዳናም ከእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በደላቸውም በጠጉራቸው መሃል ይሄዳል። እግዚአብሔር ገብቼ እወጣለሁ አለ፣ ወደ ጥልቅ ባሕርም እመለሳለሁ። እግሮች በደም ይነከሩ ዘንድ የውሾች ምላስ በጠላቶቹ ላይ ይሆን ዘንድ። አቤቱ መንገድህ ተገለጠ። የንጉሥ አምላካችን መንገድ በቤተ መቅደስ ነው። መዘምራን ያሏቸው አለቆች ደረሱ፣ ከበሮን በሚመቱ በደናግል መሃል። እግዚአብሔርን በማኅበር አመስግኑት፣ ፈጣሪያችንንም በእስራኤል ምንጮች። ጎልማሳው ብንያም በኃይሉ በዚያ አለ። የይሁዳ አለቆች መሳፍንቶቻቸውም የዛብሎን አለቆችና የነፍታሌምም አለቆች። አቤቱ በካህሊነት እዘዝ። አቤቱ ይህንን የሠራህልንን አጽናው። በኢየሩሳሌም ወደ ተሠራች ቤተ መቅደስ ነገሥታቱ እጅ መንሻን ያመጡልሃል። የቀርከሃ እባቦችን ገሥጻቸው። የበሬዎች ማኅበርና የሕዝብ ወይፈኖች እንደ ብር የተፈተኑ ወድቀው እንዳይቀሩ። ሰልፍን የሚወዱ አሕዛብን በትናቸው። ከግብፅ መልእክተኞች ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለፈጣሪያችንም ዘምሩለት። ወደ ሰማይ ለወጣ ለእግዚአብሔር ዘምሩ። በምስራቅ በኩል ወዳለ ሰማይ የኃይል ቃል የሆነ ቃሉን እንሆ ይሰጣል። ለእግዚአብሔር ምስጋና አቅርቡ። በእስራኤል ላይ ክብሩ ታላቅ ነው፣ ኃይሉም እስከ ደመናት ድረስ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ለሕዝቡ ኃይልንና ብርታትን ይሰጣል። እግዚአብሔርም ይመስገን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 68 ሃሌሉያ። አቤቱ ውሃ እስከ ነፍሴ ደርሷልና አድነኝ። ወደ ጥልቅ ጠለቅሁ፣ ኃይልም የለኝም። ወደ ጥልቅ ባሕር ደረስኩ፣ ጥልቅ ነፋስም አሰጠመኝ። በመጮህ ደከምሁ፣ ጉሮሮዬም ሻከረ። ፈጣሪን ተስፋ ሳደርገው ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚከቡኝ ጠላቶቼ ጸኑ፣ ያልወሰድሁትንም ያስከፍሉኛል። አቤቱ ስንፍናዬን አንተ ታውቃለህ፣ ኃጢአቴም ከአንተ አይሰወሩም። አቤቱ የኃያላን ጌታ የሚሹህ አይፈሩብኝ። የእስራኤል ጌታ አንተን ተስፋ የሚያደርጉ አይዋረዱብኝ። ስለ አንተ ስድቡን ታግሻለሁና ፊቴንም ኀፍረት ሸፈነው። ለወንድሞቼ እንደ ባዕድ ሆንሁባቸው፣ ለአባቴና ለእናቴ ልጆችም እንግዳ። የቤተ ቅንዓት በልቶኛልና የተገዳደሩ ተግዳሮች በእኔ ላይ ወደቀ። ሰውነቴንም በጾም ቀጣኋት፣ ስድብም ሆነብኝ፣ ማቅ ለበሱ። መተረቻም ሆንሁባቸው። በበሮች የሚኖሩም በእኔ ይጫወታሉ፣ ወይንን የሚጠጡ በእኔ ይዘፍናሉ። እኔ ግን በጸሎቴ ወደ እግዚአብሔር አመለክታለሁ። የእግዚአብሔር ይቅርታው በጊዜው ጊዜ ነው። ይቅርታ ብዙ ሲሆን እውነተኛው መድኃኒቴ ስማኝ። እንዳይውጠኝም ከረግረግ አድነኝ፣ ከጠላቶቼም አስጥለኝ። ከጥልቅ ውሃም የውሃው ማዕበልም እንዳያሰጥመኝ፣ ጥልቀቱም አያዋጠኝ። ረግረጎችም በእኔ ላይ አፋቸውን አይክፈቱ። አቤቱ ምሕረትህ ያማረ ነውና ስማኝ። እንደ ይቅርታህም ብዛት ተመልከተኝ፣ ፊትህንም ከአገልጋይህ አትመልስ። ተጨንቄአለሁና ፈጥነህ ስማኝ። ነፍሴን ተመልከታት አድናትም፣ ስለ ጠላቶቼም አድነኝ። አቤቱ አንተ ስድቤን ታውቀዋለህና እፍረቴንና መዋረዴን ስቃይ በሚያጸኑብኝ ሁሉ ፊት ነፍሴ ስድቡንና ውርደትን ታገሰች። ተክዤ ኖሩ፣ የሚያጽናናኝም አጣሁ። በመብሌም ሐሞት ጨመሩበት፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ወጥመድ ትሆንባቸው፣ ፍዳቸውንም ለመቀበል የእንቅፋት አሽክላ ትሆንባቸው። ዓይኖቻቸውም ይጨልሙ አያዩም፣ ሁልጊዜ ጀርባቸውም ይግወጥ። መዓትህን በላያቸው ላይ አፍስስባቸው፣ የመዓትህ መቅሰፍትም ያገኛቸው። ሀገራቸው ምድረ በዳ ትሁን፣ በቤቶቻቸውም የሚኖር የለም። አንተ የቀሰፍኸውን እነርሱ ተከትለዋልና፣ በቁስሌም ላይ ቁስልን ጨመሩብኝ። በበደላቸውም ላይ በደልን ጨምርባቸው፣ ወደ ጽድቅህም አይግቡ። ከሕያዋን መጽሐፍም ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ችግረኛና ቁስለኛ ነኝ። የፊቴ መድኃኒት እግዚአብሔር ተቀበለኝ። የአምላኬን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ከላምም ቦሳም ይልቅ ደስ አሰኘዋለሁ።
ቀንድንና ጥፍርን ያላበቀለ ድሆች አይተው ደስ ይበላቸው። እግዚአብሔርን ፈልጉት ሰውነታችሁ ትድናለች። እግዚአብሔር ድሆችን ሰምቷቸዋልና እስረኞችንም አልናቃቸውም። ሰማይና ምድርም ያመሰግኑታል፣ ባህርና በውስጧ የሚንቀሳቀሱም ሁሉ። እግዚአብሔር ጽዮንን አድኗታልና የይሁዳ አገሮችም ይታነጻሉ፣ በዚያም ይኖራሉ ይወርሷታልም። የአገልጋዮች ዘርም ይኖሩባታል። ስምህን የሚወዱ ሁሉም በውስጧ ይኖራሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 69 ሃሌሉያ። አቤቱ እኔን ለመርዳት ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይዋረዱም፣ በእኔ ላይ ክፉ የመከሩ ይፈሩ ወደ ኋላቸውም ይመለሱ። እሰይ እሰይ የሚሉኝን ያን ጊዜ አፍረው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ ፈጽሞ ደስ ይበላቸው፣ ሁልጊዜም እግዚአብሔር ታላቅ ነው ይበሉ። ማዳንህን የሚወዱ ሁልጊዜ እኔ ግን ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። አቤቱ ፈጣሪ አንተ መጠጊያዬ ረዳቴም ነህና አትዘን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 70 ሃሌሉያ። አቤቱ አንተን አመንሁ ለዘላለምም አላፍርም። በጽድቅህም አስጥለኝ ታደገኝም፣ ጆሮህን ወደ እኔ አድምጥ ፈጥነህም አድነኝ። ፈጣሪ መዳኛ ሁነኝ፣ በጽኑ ሀገር ታድነኝ ዘንድ። አንተ ኃይሌና መጠጊያዬ ነህና ፈጣሪ ከኃጥአን እጅ አድነኝ፣ ከአመፀኛና ከግፈኛ እጅ። አቤቱ አለኝታዬ አንተ ነህና ጌታዬ ሆይ ከልጅነቴ ጀምሬ ተስፋ አደረግሁ። በእናቴ ሆድም በአንተ ጸናሁ፣ በማኅፀን ውስጥም አንተ ሰወርኸኝ። ሁልጊዜም ስም አጠራሪ አንተ ነህ። ለብዙዎች እንደ ጥንቁን ውኃቸው አንተ ረዳቴና ኃይሌ ነህ። አፌን በምስጋና ምላው፣ ክብርህን አመሰግን ዘንድ ሁልጊዜም የምስጋናህን ታላቅነት። በእርጅናዬም ዘመን አትጣለኝ፣ ኃይሌም በደከመ ጊዜ ፈጣሪ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴን የሚሿትም አንዱ ነው ተማከሩ፣ እንዲህም አሉ፣ እግዚአብሔር ትቶታል፣ ተከትላችሁ ያዙት፣ የሚያድነው የለምና። አምላኬ ሆይ ከእኔ አትራቅ፣ አምላኬ ሆይ እኔን ወደ መርዳት ተመልከት። ነፍሴን የሚያጣላት ይፈሩ ይዋረዱም፣ የእኔን መከራ የሚወዱ አፍረትንና መዋረድን ይልበሱ። አቤቱ እኔ ግን ዘወትር አንተን ተስፋ አደርጋለሁ፣ በምስጋናም ላይ ሁሉ እጨምራለሁ። አፌ ጽድቅህን ይናገራል፣ ሁልጊዜም ትድግናል። ስራን አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምሮ አስተማርኸኝ፣ እስከ ዛሬም ምስጋናህን እናገራለሁ። ፈጣሪ እስካረጅም እስክሸመግልም ድረስ አትተወኝ፣ ለሚመጣውም ትውልድ ክንድህን እስክነግር ድረስ። ኃይልህንም ጽድቅህንም አቤቱ እስከ አርያም ታላቅ ስራን ሰራ። አቤቱ እንዳንተ ያለ ማን ነው? ብዙ መከራና ችግርን አሳይተኸኛልና ተመልሰህም ሕያው አደረግኸኝ። ከጥልቅ ምድርም አወጣኸኝ፣ ጽድቅህንም አበዛኸው። ደስታ አሰኘኝ ዘንድም ተመለስ፣ እንደገናም ከጥልቅ ምድር አወጣኸኝ። እኔም ለጽድቅህ በመዝሙር መሳሪያ አመሰግንሃለሁ። የእስራኤል ቅዱስ ፈጣሪ ሆይ በመሰንቆ ዘምርልሃለሁ። በምዘምርልህም ጊዜ ከንፈሮቼ ደስ ይላቸዋል፣ ነፍሴንም አንተ አዳንሃት። ዳግመኛም ሁልጊዜ አንደበቴ ጽድቅህን ይናገራል። በእኔ ክፉ የሚወዱ ባፈሩና በተዋረዱ ጊዜ ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። መዝሙር 71 ሃሌሉያ። አቤቱ ፍርድህን ለንጉሥ ስጠው፣ እውነተኛውን ፍርድህንም ለንጉሥ ልጅ። ሕዝብህን በእውነት ይፈርድ ዘንድ ችግረኞችንም በፍርድ ይዳኝ ዘንድ። ተራሮችና ኮረብቶች የሕዝብን ሰላም ይቀበሉ ዘንድ ለችግረኞች ሕዝብ በእውነት ፍረድ። የድሆችንም ልጆች አድናቸው፣ ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑር። እንደ ጠል ወደ መስክ ባዘቶ ይወርዳል፣ በምድር ላይ እንደሚያንጠበጥብ ነጠብጣብም። በዘመኑም ጽድቅ ያብባል፣ ጨረቃም እስኪያልፍ ድረስ ሰላም ይበዛል። ከባህር እስከ ባህር ይገዛል፣ ከወንዞችም እስከ ዓለም ዳርቻ ድረስ። ኢትዮጵያውያን በፊቱ ይገዙለታል፣ ጠላቶቹም አመድን ይቅማሉ። የተርሴስና የደሴቶች ነገሥታት እጅ መንሻን ያገባሉ፣ የአረብና የሳባ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉም ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድሃውን ከቀማኛው እጅ አድኖታልና፣ ረዳት የሌለው ምስኪንን ለድሃውና ለምስኪንም ይራራል። የድሆችንም ነፍስ ያድናል፣ ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በእነርሱ ፊት ክቡር ነው፣ እርሱ ይኖራል፣ ከአረብ ወርቅም ይሰጡታል። ስለ እርሱም ሁልጊዜ ይጸልያሉ፣ ዘወትርም ይመርቁታል። በምድር ላሉ ሁሉም መጠጊያ ይሆናል።
በተራሮች ራሶች ፍሬውም ከዛፍ ይረዝማል። እንደ ምድር ሳርም በሀገር ውስጥ ይበቅላል። ለዘላለሙ ስሙ የተባረከ ይሆናል። ስሙ ከፀሐይ አስቀድሞ ነበረ። የምድር አሕዛብም ሁሉ በእርሱ ይባረካሉ፣ ሕዝቡም ሁሉ ያመሰግኑታል። የእስራኤል አምላክ እግዚአብሔር ይመስገን። ብቻውን ታላቅ ተአምራትን ያደረገ የጌትነቱም ስም ይክበር ይመስገን ለዓለም ለዘላለም። ምስጋናውን ምድርን ሁሉ ይምላ። ይሁን ይሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 72 ሃሌሉያ። እግዚአብሔር ቅን ልቡና ላላቸው ለእስራኤል እጅግ ቸር ነው። እኔ ግን እግሮቼ ሊሰነካከሉ ጥቂት ብቻ ቀርቶባቸው ነበር። ሰኮናዬ ሊያድግ ጥቂት ብቻ ቀርቶት ነበር። በኃጥአን ላይ ቀንቻለሁና የአመፀኞችን ሰላም አይቼ። ለሞታቸው እረፍት የለውምና ለመቅሰፍታቸው ኃይል የለውም። በድካምም ባለጋራ አልሆኑም፣ ከሰው ጋርም አልተቀሰፉም። ስለዚህም ትዕቢት ያዛቸው፣ ኃጢአታቸውንና አመፃቸውንም ተጎናጸፏት። ኃጢአታቸውም እንደ ቅልጥም ቅብ ይወጣል፣ ልባቸውም ከትዕቢት አለፈ። አስበው ከንቱ ነገርን ተናገሩ፣ በአርያም አመፅን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ተመላለሰ። ስለዚህ ሕዝቤ ከዚህ ይመለሱ፣ ፍጹም ዘመንም በላያቸው ይገኛል። እግዚአብሔር እንዴት ያውቃል አሉ፣ በውኑ በአርያም የሚያውቃል? እነሆ እሊህ ኃጥአን ይደሰታሉ፣ ባለጠግነታቸውን ለዘላለም ያጸኗታል። በውኑ ልቡናዬን በከንቱ አመጻደቅኳትን አሉ። እጆቼንም በንጽሕና አጠብሁ፣ ሁልጊዜም የተገረፉ ሆንኩ። መሰደቤም በማለዳ ነው። እንዲህ ተናግሬ ብሆን እነሆ የልጆች ትውልድ በበደልሁ ነበረ፣ አውቅ ዘንድም ተቀበልኸኝ። ይሄ ድካም ግን በፊቴ ነው፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን አውቅ ዘንድ። ነገር ግን ስለ ተንኰላቸው አቆየሃቸው፣ በመነሳታቸውም ጣልሃቸው። እንዴት ለጥፋት ሆኑ! ስለ ኃጢአታቸው ድንገት አለቁ ጠፉም፣ ከእንቅልፍ እንደሚነቃ። አቤቱ በሀገርህ አዋርዳቸው፣ ተመልከታቸውም። ልቤ ነዷልና ኩላሊቴም ቀልጧል። እኔ ግን እየተናቅሁ ነኝ፣ አላወቅሁም። በአንተ ዘንድም እንደ እንስሳ ሆኑ። እኔ ዘወትር ከአንተ ጋር አለሁ። ቀኝ እጄን ያስገኝ፣ በአንተ ምክር መራኸኝ፣ ከምስጋና ጋርም ተቀበልኸኝ። በሰማይ ትኖር ዘንድ ምን አለ? በምድርም ከአንተ በቀር ምን እሻለሁ? በደህንነት የአምላኬ ልቤና የሥጋዬ ተፈጸመልኝ። እግዚአብሔር ለዘላለም ዕድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚሰስኑን ሁሉ አጠፋቸው። እኔ ግን እግዚአብሔርን መከተል ይሻለኛል፣ እምነቴም በእግዚአብሔር ላይ ነው። ምስጋናውን ሁሉ እነግር ዘንድ በጽዮን ልጅ በሮች። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 73 ሃሌሉያ። አቤቱ ለዘላለሙ ለምን ጣልኸን? በመንጋዎች በጎች ላይ መቆጣትን ተቆጣ። አስቀድመህ የፈጠርኸውን ማኅበርህን አስብ፣ የርስትህንም በትር አዳን። በውስጧ ያደርህ የጽዮን ተራራን ለዘላለሙ በትዕቢታቸው ላይ እጅህን አንሳ። ጠላት በቅዱሳን ላይ ክፉ ነገርን ያመጣውን ያህል ጠላቶችም በባልህ መካከል ተመኩ። ያላወቁትንም ምልክታቸው አደረጉ። እንደ ላይኛው መንገድ እንደ በረሃ እንጨትም በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በድጅኖ ሰበሯት። መቅደስህንም በእሳት አቃጠሉ። የስምህንም ማደሪያ በምድር አረከሱ። በአንድነት ተባብረው በየሕዝባቸው በልባቸው አሉ፣ ኑ ከምድር የእግዚአብሔርን በዓላት ሁሉ እንሻር፣ ተአምራትንም አናውቅም። ከእንግዲህ ነቢይ የለም፣ እኛም እንግዲህ አናውቅም። አቤቱ እንግዲህ እስከ መቼ ድረስ ጠላት ይሳደባል? ጠላትም ስምህን ዘወትር ያስቆጣዋል። አቤቱ እጅህን ለምን ትመልሳለህ? ቀኝህንም ፈጽመህ በእቅፍህ መካከል። እግዚአብሔር ግን አስቀድሞ ዓለም ሳይፈጠር ንጉሥ ነው። በምድር መካከልም ደህንነትን አደረገ። አንተ ባሕርን በኃይልህ አጸናህ። አንተ በውሃ ውስጥ የዘንዶውን ራስ ሰበርህ። አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሕዝብ ምግባቸውን ሰጠሃቸው። አንተ ወንዞችንና ምንጮችን ሰነጠቅህ። ቀኑ የአንተ ነው፣ ሌሊትም የአንተ ናት። አንተ ፀሐይንና ጨረቃን ፈጠርህ። አንተ ተራሮችንና ምድርንም ሁሉ አደረግህ። ክረምትና በጋን የፈጠረህ አንተ ነህ። ይህን ተግባርህንም አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቆጣ። ለአንተ የምትገዛልህን ነፍስ ለአራዊት አትስጣት፣ ዘወትርም የድሆችህን ነፍስ አትርሳ። ወደ ሥርዓትም ተመልከት። የኃጥአን ቤቶች የምድር ጨለማ በዝተዋልና
ድሃ አፍሮ አይመለስ፣ ችግረኛና ድሃ ለስም ምስጋና ያቀርባሉ። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁልጊዜ የተገዳደርሁን አስብ፣ የአገልጋዮችህንም ቃል አትርሳ። የጠላቶችህም ትምክህት ሁልጊዜ ወደ አንተ ይውጣ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 74 ሃሌሉያ። አቤቱ አመሰግንሃለሁ፣ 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 ስምህንም እጠራለሁ፣ ምስጋናህንም ሁሉ እነግራለሁ። ጊዜውን ባገኘሁ ጊዜ እኔ ግን በእውነት እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉም ቀለጡ። እኔም ምሰሶቿን አጸናሁ፣ ኃጥአንንም አትበድሉ እላቸዋለሁ። የሚበድሉም ቀንዳቸውን አያንሱ፣ ቀንዳቸውንም ወደ አርያም አያንሱ። በእግዚአብሔር ላይም ዓመፅን አይናገሩ። ከምስራቅና ከምዕራብ ከበረሃ ተራሮችም መጥተዋልና። እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ወይን ያልተቀላቀለበት አቀዳዱ ምሉ የሆነ ከዚህ ወደዚህም አገላበጠው። ነገር ግን አተላውም አይፈስም፣ የምድር ኃጥአንም ሁሉ ይጠጡታል። እኔ ግን ለዘላለሙ ደስ ይለኛል፣ ለያዕቆብ አምላክም እዘምራለሁ። የኃጥአንንም ቀንዶች እሰብራለሁ፣ የጻድቃንም ቀንዶች ከፍ ከፍ ይላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 75 ሃሌሉያ። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ዘንድ ከበረ። በሀገሩም በሰላም ኖረ፣ ማደሪያውንም በጽዮን አደረገ። በዚያም የቀስትን ኃይል ሰበረ፣ የሰልፉን ጋሻና ጦርን፣ በዚያም ቀንዶችን ሰበረ። አንተ ታምራትን ታበራለህ። ከዘላለም ተራሮች ልበ ሰነፎች ሁሉ ደነገጡ። ሕልም አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ከተግሣጽ የተነሳ በፈረሶች የተቀመጡ ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ። መዓትህን የሚቃወመው ማን ነው? ከሰማይ ሆነ ፍርድን ታዳምጣለህ። ምድር ፈራች፣ ዝምም አለች። እግዚአብሔር ለፍርድ በተነሳ ጊዜ ልባቸው የዋሃን የሆኑትን ሁሉ ያድናቸው ዘንድ ሰው ከፈቃዱ የተነሳ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ስጡ። በዙሪያው ያለው ሁሉም እጅ መንሻ ያገባሉ። የአለቆችን ነፍስ በሚገርም የሚያወጣ ከምድር ነገሥታትም ይልቅ ይገርማል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 76 ሃሌሉያ። በቃሌ ወደ እግዚአብሔር ጮኽ፣ በቃሌ ወደ እግዚአብሔር ለመንሁ፣ እርሱም አዳመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት። ባለጋራዎቼ በሌሊት በፊቱ ናቸው፣ አላጠቁኝም። ነፍሴ ግን ተስፋ ቆረጠችብኝ። እግዚአብሔርን አሰብሁት፣ ደስም አለኝ። ተጫወቱ፣ ነፍሴም ተቅበዘበዘችብኝ። የጠላቶቼን ሰዓቶች ሁሉ ተገናኘኋቸው። ደነገጥሁኝ፣ አልተናገርሁም። የቀድሞውንም ዘመን አሰብሁ፣ የዓለምን ዓመት አሰብሁ፣ ተናገርሁም። በሌሊት ከልቤ ጋር ተጫወትሁ፣ ነፍሴንም አነቃቃኋት። በውኑ እግዚአብሔር ለዘላለም ይጥላልን? እንግዲህ ይቅርታውን ዳግመኛ አያደርግምን? በውኑ ፈጽሞ ቸርነቱን ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታውን ይረሳልን? በመዓቱስ ምሕረቱን ይሰውረዋልን? ከዛሬ ጀምሬ እንዲህ ብዬ ጀመርኩ። ልዑል ቀኙን እንደሚያፈራርቅ የእግዚአብሔርንም ሥራውን አሰብሁ። የቀድሞውን ቸርነትን አስባለሁና ሥራህንም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አንተ እግዚአብሔር ብቻ ነህ። ለሕዝብህ ኃይልህን አሳየሃቸው፣ ሕዝብህንም በክንድህ አዳንካቸው። የዮሴፍንና የያዕቆብን ልጆች አቤቱ ውኆች አዩ፣ ውኆችም አይተው ፈሩ። የውኆች ጥልቆች ደነገጡ፣ ውኆቻቸውም ተነዋወጡ። ደመናት ቃልን ሰጡ፣ ፍላጾች ይወጣሉ። የነጎድጓድህ ቃል በሰረገላት፣ መብረቆቹ ለዓለም ተገለጡ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባህር ነው፣ ፍለጋህም በብዙ ውሃ ውስጥ፣ ፍለጋህም አይታወቅም። ሕዝብህንም እንደ በጎች መራሃቸው በሙሴና በአሮን እጅ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ወለዓለመ ዓለም አሜን። መዝሙር 77 ሃሌሉያ። ሕዝቤ ሆይ ሕጌን ስሙ፣ ወደ አፌ ቃልም ጆሮአችሁን አዘንብሉ። አፌን በምሳሌ እገልጣለሁ፣ ከጥንት ጀምሮ የነበረውን ምሳሌ እናገራለሁ። ያየነውንና የሰማነውን ሁሉ አባቶቻችን የነገሩንንም ከልጆቻቸው ለሌላ ትውልድ አልሰወሩም። የእግዚአብሔርንም ጌትነቱን ነገሩን፣ ያደረገውን ታምራቱንና ካህሊነቱን፣ ለያዕቆብ ምስክርነትን ያጸናውን፣ ለእስራኤልም ሕግን የሠራውን፣ ለአባቶቻችን ያዘዛቸውን
ለልጆቻቸው ይነግሩ ዘንድ ለሌላ ትውልድ የሚያውቅ ዘንድ የሚወለዱ ልጆች የሚነሱም ለልጆቻቸው የሚነግሩ እምነታቸውን በእግዚአብሔር ላይ ያደርጉ ዘንድ የእግዚአብሔርንም ሥራ እንዳይዘነጉ ትእዛዙን የሚሹ ዘንድ እንደ አባቶቻቸው እንዳይሆኑ ከዳተኛ ትውልድ መራርም ልቡናዋ ያላቀናች ትውልድ ልቡናዋም በእግዚአብሔር ያላመነች የኤፍሬም ልጆች ቀስታቸውን ስበው ይወጋሉ። በሰልፍ ቀን ጊዜም ድል ተነሱ፣ የእግዚአብሔርን ኪዳኑን አልጠበቁምና በሕጉ መሄድንም እንቢ ያሉ፣ ያደረገላቸው ረድኤትንም ዘነጉ። ያሳያቸው ታምራቱንም በአባቶቻቸው ፊት ያደረገውን ታምራት በግብፅ ምድርና በጣኔዎስ በረሃ ባህሩን ከፍሎ አሻገራቸው። ውሃውንም እንደ ረዋት ውሃ ቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። በምድረ በዳውም ከዓለት አመነጨላቸው። ከብዙ ጥልቅ እንደሚገኝም አጠጣቸው። ከወንዞች እንደሚፈስስ ውሃውን አፈሰሰላቸው። ከደንጊያውም ውሃን አወጣላቸው። ዳግመኛም በደሉት፣ ልዑልንም በምድረ በዳ አማረሩት። እግዚአብሔርንም በልባቸው ተፈታተኑት። ለሰውነታቸው መብልን ይለምኑት ዘንድ እግዚአብሔርን እንዲህ ብለው አሙት። እግዚአብሔር በምድረ በዳ ማዕድን ይሠራ ዘንድ ይችላልን? ዓለቱን መጥቶ ውሃውን ያፈስ ዘንድ ህብስቱንስ ይሰጥ ዘንድ ይችላልን? ለሕዝቡም ማዕድን ይሠራ ዘንድ እግዚአብሔር ይህንን ሰምቶ ቸል አላቸው። በያዕቆብ ላይም እሳት ነደደ፣ በእስራኤል ላይም መቅሰፍት መጣ። እግዚአብሔርን አላመኑትምና በትርግናውም አላመኑም። ደመናውንም ከላይ አዘዘ፣ የሰማይንም ደጃፎች ከፈተ። ይበሉም ዘንድ መናን አዘነመላቸው፣ የሰማይ ህብስትንም ሰጣቸው። የሰው ልጆችም የመላእክትን ህብስት ተመገቡ። የሚበቃቸው ስንቃቸውንም ላከላቸው። ከሰማይ አዜባዊ ነፋስን አስነሳ፣ በከሃሊነቱም መሳዊ ነፋስን አመጣ። ሥጋን እንደ አፈር በላያቸው ላይ አዘነመ። የሚበሩትንም ወፎች እንደ ባህር አሸዋ በሰፈራቸው መካከል ወደቀ። በየድንኳናቸውም ዙሪያ በሉ፣ እጅግም ጠገቡ። ምኞታቸውንም ሰጣቸው፣ ከሚፈቅዱትም ሁሉ አላሳጣቸው። መብላቸውም ገና በአፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣባቸው። የሚበዙትንም ገደላቸው፣ የእስራኤልንም ምርጦች አሰነካከላቸው። ከዚህም ጋር እንደገና እርሱም በደሉ፣ ባደረገላቸው ታምራትም አላመኑበትም። ዘመናቸውም በከንቱ አለፈ፣ ዓመቶቻቸውም በችኮላ አለፈ። በሚገድላቸው ጊዜ የዚያን ጊዜ ይፈልጉታል፣ ተመልሰው ወደ እግዚአብሔር ይገሰግሳሉ። ረዳታቸው እግዚአብሔር እንደሆነም አሰቡ፣ ልዑል እግዚአብሔርም መድኃኒታቸው እንደሆነ። በአፋቸው ብቻ ወደዱት፣ በአንደበታቸውም ዋሹበት። በሰውነታቸው ያለ ልቡናቸውም የቀና አይደለም፣ በኪዳኑም አላመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውን ሁሉ ይቅር ይላቸዋል፣ አያጠፋቸውም። መዓቱን መመለስን ያበዛል፣ በመቅሰፍቱም ሁሉ አያቃጥልም። እነርሱ ሥጋውያን እንደሆኑ አሰበ፣ መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመልሰው እግዚአብሔርን ተፈታተኑት፣ የእስራኤልንም ቅዱስ አሳዘኑት። እጁንም አላሰቡም፣ ከጠላቶቻቸው እጅም ያዳናቸውን በግብፅ ያደረገውን ተአምራት፣ በጣኔዎስም በረሃ ያደረገውን ድንቅ ወንዞቻቸውንም ወደ ደም ለወጠ። ምንጮቻቸውንም ደግሞ እንዳይጠጡ ተቆናጣጭ ዝንብንም ላከባቸው፣ በላቸውም። ጓጉንቸርንም ልኮ አረከሷቸው። ፍሬያቸውንም ለኩኩባ ሰጠ፣ አዝመራቸውንም ለአንበጣ። ወይናቸውን በበረድ ጨፈጨፈ፣ በለሳቸውንም በውርጭ አጠፋ። እንስሶቻቸውን ለበረድ ሰጠ፣ ገንዘባቸውንም ለእሳት። የመዓቱን መቅሰፍት በላያቸው ላከ፣ መቅሰፍትን መዓትንም መከራንም ከክፉዎች መላእክት ጋር ላከባቸው። ለመዓቱ መንገድን ጠረገ፣ ነፍሳቸውንም ከሞት አራራላትም። እንስሶቻቸውንም በሞት ውስጥ ዘጋ፣ በኩሮቻቸውን ሁሉ በግብፅ ምድር ገደለ። በቤታቸው ውስጥ ያለውን የድካማቸውን መጀመሪያ ሁሉ ወገኖቹን ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ አወጣቸው። በተስፋውም መራቸው፣ አልፈሩም። ጠላቶቻቸውን ግን በባህር አሰጠማቸው፣ ወደ መቅደሱም ተራራ ወሰዳቸው፣ ቀኙ ወደ ፈጠረችው ተራራ። አሕዛብን ግን ከፊታቸው አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ተፈታተኑት፣ አስቆጡትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቆጡት፣ በጣዖቶቻቸውም አስቀኑት። እግዚአብሔርም ይህንን ሰምቶ ቸል አላቸው፣ እስራኤልንም ፈጽሞ ናቃቸው። የሴሎም ድንኳንንም ተዋት፣
ከሰው ጋር አድሮባት የነበረችው ድንኳን ኃይላቸውንም ለምርኮ ሰጠ። ጌጣቸውንም በጠላቶቻቸው እጅ ሕዝቡንም በጦር ውስጥ ጣላቸው። ርስቱንም ቸል አላቸው። ጎልማሶቻቸውን እሳት በላቻቸው። ደናግሎቻቸውም አላለቀሱም። ካህናቶቻቸውም በጦር ወደቁ። ባልቴቶቻቸውም አላለቀሱም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ። የወይን ስካር እንደተወው እንደ ኃያልም ሰው በኋላ ያለውን ጠላቱን ገደለ። የዘላለምንም ውርደትን ሰጣቸው። የዮሴፍንም ድንኳን ተዋት። የኤፍሬምንም ወገን አልመረጠውም፣ የይሁዳ ወገንን ግን መረጠ። የጽዮንን ተራራ የወደደ መቅደሱን በአርያም ሠራ፣ ለዘላለም በምድር መሠረተ። አገልጋዩ ዳዊትን መረጠው፣ ከበጎቹም መንጋ ወሰደው፣ ከሚያዋልድበት ምድርም ተቀበለው። አገልጋዩ ያዕቆብን ጠብቀው ዘንድ ርስቱ እስራኤልንም በልቡ የዋህነትም ጠበቃቸው። በእጆቹ ብልሃት መራቸው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ዓለም። መዝሙር 78 ሃሌሉያ። አቤቱ አሕዛብ ወደ ርስትህ ገቡ፣ የመቅደስህ አዳራሽንም አረከሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። የአገልጋዮች ሬሳዎችንም ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋቸውን ለበረሃ አውሬዎች፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸውም አጡ። ለጎረቤቶቻችንም ስድብ ሆንን፣ ለአውራጃችንም መሳቂያና መዘባበቻ ሆንን። አቤቱ እንግዲህ እስከ መቼ ድረስ ሁልጊዜ ትቈጣለህ? ቅንዓትህም እንደ እሳት ይነዳል። በማያውቁ አሕዛብ ላይ መዓትህን አፍስስ፣ ስምህንም ባልጠራች መንግሥት ላይ። ያዕቆብን በልተውታልና ሀገሩንም አጥፍተዋልና የቀድሞውን በደላችንን አታስብብን። አቤቱ ይቅርታ ፈጥኖ ያገኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ይርዳን። አቤቱ ስለ ስምህ ክብር ታደገን። አቤቱ ስለ ስምህም ኃጢአታችንን ይቅር በለን። አሕዛብ አምላካቸው ወዴት ነው እንዳይሉን፣ አሕዛብም በዓይኖቻችን ፊት ይዩ። የአገልጋዮች የፈሰሰውን ደም በቀል፣ የእስረኞች ጩኸታቸው ከፊትህ ይድረስ። እንደ ክንድህም ታላቅነት የሙት ልጆችን ይቅር በላቸው። ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። አቤቱ የተገዳደሩን መገዳደራቸውን፣ እኛ ግን የመንጋ በጎች ሕዝብ ነን። ለዘላለሙም እናመሰግንሃለን። ለልጅ ልጅ ምስጋናህን እንናገራለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 79 ሃሌሉያ። የእስራኤል ጠባቂ ሆይ አድምጥ። እንደ ዮሴፍ በጎች የሚጠብቃቸው በኪሩቤል ላይ የሚኖር ተገለጠ። በኤፍሬም በብንያምና በምናሴ ፊት ኃይልህን አንሳ፣ እኛንም ለማዳን ነው። አቤቱ የኃያላን አምላክ መልሰን፣ በእኛ ላይ ፊትህን አብራልን እንዳንም። አቤቱ የኃያላን አምላክ እስከ መቼ ድረስ በአገልጋይህ ጸሎት ላይ ትቈጣለህ? የእንባችንም እህል ትመግበናለህ፣ እንባችንንም በመስፈሪያ ታጠጣናለህ። ለጎረቤቶቻችን መነጋገሪያ ያደረግከን፣ ጠላቶቻችንም በእኛ ላይ ዘበቱብን። አቤቱ የኃያላን አምላክ መልሰን፣ በእኛ ላይ ፊትህን አብራልን እንዳንም። የወይን ግንድ ከግብፅ ነቅለህ አመጣ፣ አሕዛብንም አባረርህ፣ እርሷንም ተከል። በፊቷ መንገድን ጠረክላት፣ ስሮቿንም ተከልህ፣ ምድርንም መላች። ጥላዋም ተራሮችን አለበሰ፣ ጫፎቿም እንደ እግዚአብሔር ዛፍ ናቸው። ጫፎቿም እስከ ባህር ተዘረጋ፣ ቡቃያዋም እስከ ወንዞች። አጥሯን ለምን ታፈርሳለህ? መንገድ አላፊውም ሁሉ ይበላታል። የበረሃ አርያም አረከሳት፣ የምድረ በዳ እንስሳም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ጎብኝም። ይችንም የወይን ግንድ ይቅር በላት፣ ቀኝህ የተከላትን አነሳሳት አድናትም። በሰው ልጅ ለአንተ ያጸናህ፣ በእሳት የተቃጠለች የተነቀለችም። ከፊትህ ተግሣጽ የተነሳ ይጥፉ፣ በቀኝ ሰው ላይ እጅህ ይሁን። በሰው ልጅ ለአንተ ያጸና፣ ከአንተም አንራቅ። ስምህን እንጠራ ዘንድ አድነን። አቤቱ የኃያላን አምላክ መልሰን፣ በእኛ ላይ ፊትህን አብራልን እንዳን። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 80 ሃሌሉያ። በረዳን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። በገናውን አንሱ፣ ከበሮውንም ስጡ፣ ከመሰንቆ ጋር ያማረ ምስጋና። በመባቻ ቀን መለከትን ንፉ፣ በታወቀች ባህላችን። የእስራኤል ሥርዓቱ ይህ ነውና፣ የያዕቆብ ፈጣሪ ፍርዱ። ለዮሴፍ ምስክርነቱን ያጸና፣ ወደ ግብፅ አገር በሄደ ጊዜ የማያውቀውንም ቋንቋ ሰማ።
ከመስገጃቸውም ጀርባውን መለሰ። እጆቹም ግቦችን በሰፈሩ ጊዜ በመከራ ቀን ጠራኸኝ፣ አዳንሁህም። በተሰወረ አውሎም መለስሁልህ፣ በክርክር ውሃም ፈተንሁህ። ሕዝቤ ይነግርህ ዘንድ ስማኝ፣ እስራኤል ሆይ አዳኝብሃለሁ። ብትሰማኝ ግን የድንገት አምላክ አልሆንብህም፣ ለሌላ አምላክም አትስገድ። እኔ እግዚአብሔር አምላክህ ነኝና ከግብፅ ምድር ያወጣሁ። አፍህን አስፋ እመላልህም አለው። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላደመጡኝም። እንደ ሥራቸው ላክሁባቸው፣ በልባቸውም ሐሳብ ሄዱ። ሕዝቤ ግን ቃሌን ሰምተውኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ሁሉ ባዋረድኋቸው ነበር። ስቃይ በሚያመጡባቸው ላይም እጄን በጣልሁ ነበር። የእግዚአብሔር ጠላቶች ግን ከዱት፣ ጊዜያቸውም እስከ ዘላለም ድረስ ይሆናል። የስንዴውንም ስብ መገባቸው፣ ከዓለትም ማርን አጠገባቸው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለም ዓለም አሜን።